ይባላል። የዚህ ቡድን አሰልጣኝ ነኝ። አሁን ያያችሁት ሰዎች ይባላል በአንድ አይነት ዘውግ የተሰሩ ናቸው። ማለት አንድ አይነት ታሪኮች ናቸው፣ ግን በተለያዩ ካራክተሮች የሚሞከሩ የሚመስላሉ የሚሆን ነገር ለመፈለገ የሚሞከር ናቸው። ሰዎች ናቸው ሲሰሩ እንዳየ ናቸው። አንዳንዶቹ ስሜት መውጣት መውረድ መግባት አላቸው። አንዳንዶቹ ደግሞ እስሙ ዞኖ ደስ የሚል ኮሜዲ አይነት ባህሪ ያላቸዋል። አንዳንዶቹ ደግሞ ኖርማል ሲሪየስ የሚመስሉ ሀሳቦች፣ ግን ደግሞ ደስ በሚሉ ቃለ ተውኔቶች የተገለጹ ሀሳቦች አሉ እና ስራዎቹ ላይ ያለኝ ሀሳብ በጣም ጠንካራ ናቸው። ልጆቹ ዲያሎጋቸው፣ ስሜታቸው፣ አተዋወናቸው በጣም ቆንጆ ነው። አሰልጣኛቸው ስለሆኑ ሲሆን ልጆቹ ስለሚችሉ ነው እና በጣም ከሚባሉ የበለጠ በትንሽ ደቂቃ ውስጥ ነው የተዘጋጁበት። ከሰላሳ ደቂቃ ይበልጥ በሰላሳ ደቂቃ ውስጥ እንደዚህ አይነት ስራ ከሰሩ ቢዘጋጁ የሆነ ነገር ደግሞ ሊሆኑ ደግሞ ምን ያህል እንደሚሰሩ መገመት ይቻላል ብዬ አስባለሁ። ስራዎቹ ጋር ያለኝ አመሰግናለሁ። ሚኪዬን እንግዲህ ከልብ አመሰግናለሁ። እንግዲህ ከሰልጣኞቹ ስለ ሚኪ የሚሉት ነገር ካለ አንድ ሶስት አራት ልጆች እድል ልስጥ። እጅ ወደ ላይ ማይ ቀጥይ። አሪፍ በሆነ ቋንቋ ነው የገለጸችልን። እናመሰግናለን። አሴስ ብዙ መናገራችን ግን በጣም ብዙ ቲያትር ቤቶች ለመቻ ደግሞ ከሩቅ ቦታም በስ ብመጣ የጸለውበት ቤትም ይሄ ማለት ጥሩ ነገር እያገኘበት ስለሆነ ኃይለኛ ሚኪ ነው። ቅድስ ማለት በራሱ በጣም ይከብዳል። ማለት የሚነገርለት አይነት ሰው አይደለም። ስራው በራሱ ተናጋሪ ማለት የሚያደርጋቸው ነገሮች ይናገራሉ። እና ሚኩ በጣም እግዚአብሔርም ይለያል። ይሁን የሚያሰለጥንበት አካሄድ፣ ሰው እንዲገባው የሚያደርግበት ኢቭን የወጣት ማዕከል ስራ አይነት የምንሰራቸው ስራዎች እና ለራሳችን እስኪገርመን ድረስ በትንሽ ጊዜዎች የምንለወጥ አይነት ሰዎች ነን። ስክሪፕት በመሸምደድ የተለያዩ ካራክተሮችን በመያዝ የበቃ ነው። በሚኩ ነው ማለት በጣም ይጥራል። በጣም ጎበዝ አይተር ነው። በጣም ጎበዝ ገጣሚ ነው። በጣም ድምፃዊ ነው እና ሚኩ በጣም ፈጣሪ ያቆይልናሳጣምናያነው ሌላ አለ?
ከትናንት የተለየ ነገር የለም። እዚህ ቤት ስመጣ እኔ ባለፈው ብዙ ጊዜ ስመጣ ኖርማሊ ስራውን ብቻ ብዬ ሳይሆን ያለው ማለት ከሚኪ ጋርም እርስ በርስ ያለውን ቅርበት በጣም ደስ ይላል እና ሚኪ ነጻያን ደግሞ ብዙ ጊዜ እሱ ይላል ማለት ሰዎች ስለኔ ከሚናገሩት እና እኔ ስለራሴ ከሚናገር ይልቅ ስራዬን የሚገልጸኛል ብሎ ይናገራል እና በቃ ስራውን ያየ ሰው ሚኪ ምን አይነት ሰው እንደሆነ በግምት ያቅተዋል እና በዚህ አጋጣሚ ከዚህ በፊትም ተናግሬያለሁ ማንዳለች እኔ ሚኪ ነግሬያለሁ ከዚህ በፊትም እዚህ ሀገር ላይ ካሉት ደራሲዎች ዳይሬክተሮች ጋር አላመጣጠም ምክንያቱም በጣም ጂኒየስ ነው። በጣም ብዙ ነገሮች አዳዲስ ነገሮች ይሞክራል። ያ በራሱ ደግሞ ዩኒክ ያደርገዋል እና ሚኪ እወድሃለሁ፣ አመሰግናለሁ እና ብዙ ነገር እንግዲህ ሚኪ በጣም ጎበዝ አሰልጣኝ እንደሆነ እየመሰከርንለት ነው። ግን አሁን ወንድም የተናገርከው እንድጠይቅ የምፈልገው ጥያቄ በትክክል እየተጠቀምንበት ነው ወይ? እሱ ችሎታ አለው፣ ግን እኛ በትክክል እየተጠቀምን ነው ወይ? አንዳንዴ ነገሮችን ካለፈው በኋላ የምንረዳ ብዙ ሰዎች አለን እና እየተጠቀምንበት ነው ወይ የሚለውን እስኪ ካንተ አክቹሊ እሱ እንትን እሱ የሚሰጠንን ነገር የለም እኛ እሱ ባሰለጠነን እንትን ልክ ለመቀበል እንሞክራለን። በዛው ልክ ደግሞ እንትን የምንጠረም ሰዎች አለን እና በእርግጥ የሚኪን አቅም እኛ እንገልጻለን። እኔ በበኩሌ እኔ እገልጻለሁ ብዬ አላስብም። ምክንያቱም እሱ የሚሰጠንን የሚያሰራ ነገር ደግሞ በጣም ከኛ በላይ የሆነ ነገር ነው። ፕሮፌሽናል ሳይሆን ኢንተርናሽናል አክተሮች ራሱ ለእነሱ የሚከብድ ይመስለኛል እና እንጃ። በእርግጥ እኛ እየተጠቀምንበት ነው አለም፣ ግን እየሞከርን ነው ብዬ አስብ። እሺ፣ ከልብ አመሰግናለሁ። እኔም እንግዲህ ቅድም ለመግለጽ እንደሞከርኩት ታዋቂ የሆኑ አክተሮችን ላይክ እነ ሰላም ተስፋዬ፣ እነ ሰለሞን ቦጋለ፣ እነ ግሩም ረዥም ኤክስፔሪያንስ ኑሯቸው እንኳ ካሜራ ላይ ስንት ተደጋግሞ ነው የሚሰራው እና እናንተ ግን በቅጽበት እንደዚህ ስትሰሩ እያየሁ ነው እና በጣም አፕሪሼት ማድረግ እፈልጋለሁ። በተለይ ሚኪ እንጃ የእውነት በጣም ነው የማደንቅ፣ እኔም በጣም ነው የምወድህ። ቀጥልበት። በባለፈውም እንደገለጽኩት እንግዲህ የአርት ስራ ለፍቅር ነው። በህዝብ ዘንድ ፍቅር እናገኛለን፣ ተወዳጅነት እናገኛለን። ለህዝብ ነው የሚኖረው እና የምንኖረው ለህዝብ ነው። ገብቷቸዋል። አሁን ግን ከህዝብነትም አልፎ ወደ ቢዝነስም እየተቀየረ ነው። በፊት አሁን እንዲያውም ከአሁን በፊት ተናግሬዋለሁ ይመስለኛል፣ ነፃነት ወደ አርት ውስጥ ሲገባ እናቱ ደሃ ናቸው መግባት የለብህም ብላኛለች ብሎ የሆነ ጊዜ በኢንተርቪው ላይ ተናግሯል። አሁን ግን በጣም ሀብታም ሆኗል ሁላችንም እንደምናውቁ። ስለዚህ ሁሉም ነገር ስላለ ጠንክራችሁ መስራት አለባችሁ። ሚኪ የሚደሰተው ምንድን ነው? የልፋቱን ውጤት ማግኘት ሲችል ነው። እና እናንተም ትክክለኛ ሚኪ የምትወዱ ከሆነ ለራሳችሁ ስትሉ ጠንካራ መሆን አለባችሁ። በአንድ ትምህርት ቤት ተማሪ ጎበዝ ሲሆን ተማሪውም መምህሩም ይወደዋል። ነገር ግን ተጠቃሚው ማን ነው? ራሱ ጎበዙ ተማሪ። ስለዚህ ያና ቀን ከአሁኑ መድከም አለብን። አንድ አትሌት እንዴት ሩጦ እንደሚያሸንፍ ሁላችንም እናያለን። እንዴት ሆኖ እንደሚሮጥ ማለት እንደዛ ሆኖ ነው ወርቅ በወርቅ የሚሆነው ወይም ታዋቂነትን የሚያገኘው ማለት ነው። ስለዚህ ሁላችሁም እንድትበረቱ በዚህ አጋጣሚ እኔም ምክሬን ልሰጣችሁ እወዳለሁ። አመሰግናለሁ።